በዚያ ምን ሽር በዚያ ከርታታ ባንቹ ተየተ ባንቹ ካታ የዘለከልሽ የወንዶች ኩና ሸውና ጋሉ ሚኖር በጤና አንበሳ ፖስተር በለው ያለለ ጎጃሜው ፎሩን የሰበከውለ ምን አለ ሰማይ ምን አለ መሬት የዛን ጊዜ ነው ጀግናውን አይ አስገዳጅ ነው የባንዳረኛ የማያስገምት ማያስተኛ ቢቸና ሁኖ ኮስተር ሲያሽካካ የወንዱን አገር ማን ነው ይነካ ማን ነው ጀግና አባይን ቢሻ ሚሞክረው ከኙን ከፊላሸቱ ሰርዛ